ሰላም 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 ያውራ ፋሚሊዎች እንዴት ናችሁ? ኢዩኤል ካሳ ኢላላ ኒፍሮን ዛሬም በሁለት ክሊፕ ተመልሰናል። ሁለት ተመሳሳይ ይዘት ያላቸው ልንለው እንችላለን ክሊፖቹ ፔሪንድ ኮንትራስት ነው ማለት አንዱ የመጀመሪያው ዘፈን አዩ ግርማ ሸበላለም ምሩሱ ደስ ይላል ወይ ደውይ አደስ ያለው የምራ ነው አው ነው ደስ ያለው እኔ ደስ አለ ምን ማለት ነው ሸበላለም ሸበላና አለም ምን ሲደረ ይመስላል ደስ እንዴ ሌላ ምንድን ነው ሌላ እንትን አልወጣም አይ ዶንት ቲንክ አን እንጃ አይታ ነው እንረዳ ይሻላል አይታ ነው እንረዳለን እሺ ቀጥታ ወደ ገደለው እንገባለን አብራጁ ቆዩ ፈታበሉ ላይክ ሼር ሰብስክራይብ ሌላ ይረሳል ኮሜንት ማረግ እንዳረሱ በቅርብ ጎፈንድ ሚን ከፍታለ ለብ ወሰን በፍቅር በግርማ ዳኒ ቦይ ፊልም ፕሮዳክሽን ሸበላለ ገበል ጥሩ ከለር እና ያለን እዚች ገበል ክለብ ውስጥ ነው ሻምፓኝ እየጠጣች ነው ሞዴል ነጫ ፊልም ሳይ የመጀመሪያ ቃል አወጣጣ ህም ሃ ህም አይደለም ሽብላለም አላለም ያለች ነገር ልስጣት በእናትህ አይ እሺ አጂ እሱ ባይዘው ድምጽና ግጥሙ ላይ በጣም ያተኩራል እኔ ግን እስካሁን ባየሁት ነገር በጣም ሳቲስፋይድ ነኝ እንት በትንሽ ሳቲስፋይድ ወጥቷል እኛ እንደገና ባንድ ስንት ባርባራ ሰከንድ ለምን ማርኛ ነው በረደ በጣም ነው ያለው ወይ ብሉ የሆነ ኮንትራስት በጣም ነው ደስ ይላል ዘፈኑ በጣም ነው የሚጨንቀው ድራማ ላይ ነው ዘመን ላይ የኛ ሀገር ክሊፕ ላይ እንት የሚወዱት ነገር አለ አይደል? የድሮ እንዴ የገጠር ምናምን ሲሆን በር ይወዳል ካውጭ እንደዛ እይ ባይዘው መጀመሪያ ያየሁት ምንድነው ሲያባይ አዎ እንደዚህ ነገር እሱ ነው ለቀረው እሱ ነው አክቷ ደስ ይላል ቆይ በማርያም ግን አማርኛ ነው እየዘፈነች ያለችው ማለት ቶኗ መተውጣበት አይ አይደለም እንትን ነው እንትለው ለምንድን ነው ዘፋኝ አይደለች ሞቪ ዘፋኝ አይ ዘፋኝ መሆኗና ለመሆኗ አይደለም አሁን አማርኛ ስንወራ በአማርኛ አክሰንት ነው አይደል ምናወራው እሷ ለምን ነው አማርኛ እየዘፈነች በእንግሊዝኛ አክሰንት ነው ዘፋኝ አይደለችም ግን ድምጽሽ አምራል ስለተባለች እሱ ለመሸፈን የሆነ ስታይል ለመጨመር መሰለኝ ስታይል የሆነ ነገር ለመቀየር ነገር መሰለኝ እስቲ ትንሽ ጨምረ ነው እኔ እንደዚህ አይነት ነገር ስታረግ የሚያምርባት አንድ ዘፈን ብቻ አንቺ አቢላቀው ስታይል አለ እሷ የምር በእንትኗ ነው ስታወራም እንደዛ ነው እኔ ግን ሉኩ ነው በቃ ሉኩን ብቻ ያያየው ቪዲዮ ደስ ይላል እኔ ቪዲዮ ደስ ይላል ቆንጆ ነው በጣም ቆንጆ ነው ሁለቱም ላይ ከመስለ ተለቀቀ ከዛ ላይ ቆንጆ ነው እኔ ክሊፑ ከመሰጠ ይዘፈን ይመስጠኝ ማለት ነው ይሄ ነገር ሪል የሚፈጅ መልሶ ረመለሶ ቪዲዮ ነው ታናብ ስማሪል ነው አጋባባቸው ይሄ አይደለም ሪል ነው
ነው ድሪንክስ ነው እንዴ ፐርፌክት አይነት ሆነስ ማለት ነው I'm going to go to the video. Get Munaza, a yal alam, shabal alam, but I'm red jims out. Miyazo. I should be, by the way. Our lawyers and a tuntunuch more in Yakosum. Music on the chain of Paris. What are you? But I'm a Samuel Madelam. Ah, Yasta Lamadelam, then. Young Zimbelet Samuel, getting off it. You're a clam naman, Zimbelusk Sammy Balapas, Leon. And G. Pugan, Calipuanding. እስኪ ካንተና ጋር እናወዳድሩ ቆይ በደንብ እና ኮሜንተሪት ምናን እናስ እሺ ካምስ ትሰጡታላችሁ ሬት ከዘታረክ ከቪክ ቪዲዮውን ምን ሁሉን ሚክስ አድርገ እሺ ካምስ እኔ ክሊፑን አምስ ትሰጣለህ ቪዲዮውን ማለት ቪዲዮውን ሙዚቃውን እኔ ሰጣለሁ ሙዚቃውን ካምስ 2 3 ከዛል ታንጂ ምክንያቱም ያውል ምን እንደሆነ ታውቃለህ ሳስበው ፈልጋለሁ ዘፈን አሱ ነው ወለ ግጥም ደግሞ ትንሽ ጨመርመር ታረጉባት አሪፍ ታክሲ ውስጥ ታክሲ ከሜክሲኮ እንት 4 ኪሎ እሱ ደም ማለት ነው ረዳቶን በርሌ እኮ ፊልፒተን ታወጣል ንፋስ ይሻለኛል ብለሽ አንቺስ እኔ ለሙዚቃ 1.32 ብሰጠው እንግዲህ ረሽሚ ከኪስ ነው ይመስላል አይ ሙዚቃ ይተመጣ ሙዚቃ ይተመጣ ነው ገን እንተኑ ቪዲዮ አሪፍ ነው ሊዲ ላይ ቪዲዮ 4 አንቺ እኔ ማለቃ ይሄ ልባለው ዝም ብዬ እኔ ምን አውቄ ነው እንዲነጥ ሁለት ምናምን አንዴ ልክ ነህ? አዎ እና ግን እነት ልጅቷ የምር ነው ግን እንትም ነው አልደበረኝ። ሙዚቃ ምን ይደብሮታል ነው ግን? ቸኳ ምን ወኔ ቸኳ አዛፋፈኖ ምናምን ይሄ አወጣጣው ምናምን አረ አይደል አንደኛ ኮፒ ለማድረግ ሁለተኛ እንት ዲኤስኤ ምናምን በእንትን እንድትለው ነው ድፍ አይደለም ያን ዓለም ሸበል ዓለም ሸበል ዓለም ብላታ በቃ አድርጋ አማርኛ የሚዘፈነው እንደዚህ ያው አንዳንድ ሰዎች ስታይል በጣም እኔ ሲያበዙ ለምሳሌ ስታይል ማብዛት አይደለም ደሞ የሌላ ሰው አሁን የሰዓት የሰዓትን ድምጽ ማራ እሱ አይገባችላን ነው የሚመስለው
እንትና ትስተላለች ማን ነበር ስሟ? እንትና አልበሟን ይሰራላት ኤልያስ መልካ ማለት አሪፍ ነው አረ አይደለም ቤል ዳውን ሰው በጣም ስታይልሽ ነው ድምጹ ግን የሷ አንተ ማይውጭ ስታይል ነው ብሉዝ ምናምን ነው ሲጀምር ኦኬ ባል ስላል ዘፈነች በነ ሽሚ እኮ ችግሩ እሱ ኦኬ ይሄ የባህል ነው የከተማ ቢሆን ይመስላል የከተማ ቢሆን ኢትስ ኖርማል አሁን አቢላቀው ስሳ እና ደግሞ ናቹራል ቢሆን ያ ናቹራል ማጥቶንም በቃ አክተር እኮ ነች እሷ ከተምጣው ያ ናቹራል ድምጽ እንዴ ጋር ከበደ ግን አክቲንጉ አሪፍ ነው አክቲንግ ላይ በበረችን መመክረሻለሁ ሁለት ምናው ሸዋዎች ናቸው ፓወርድ ባይ ሐረር ቢራ ሐረር ቢራ 16 ፊልም ፕሮዳክት የኔ ፌቨሪት እንትን ነው አሁን አታውራኝ ለውጡ ምን እንደሆነ ግን ታውቃለህ የኛ የፎቶ ካሜራ ነው ከምና ነው የቅድሙ የቪዲዮ ዛሬ ምና ነው ለገምና ነው ለገምና የባሶ መጣ ማረምን ጭቅላት ለምን ሳሪ ፍንዶረ ነው አይ እኔ ክሊፓቸው ጫም መሳሰል መስሎኝ ነበር ለካስ ድምጽም ዛሬ ምና ነው ለገምና ነው እናኑ የዛሬ 3 ወር እናኑ አይቺ ወደ ኮሜዲ ክታደለች አዎ ልል ነበር የኛ ሀገር ክሊፕ የገጠር ከተከደ በር ግድ አዎ አንተ ይል ባለፈውም ይያለ ባለፈው ሁለት ክሊፕ ላይ ቪዲዮ ላይ እሱ ቪዲዮ ገብታችሁት ምን ነበር አይ አላ አፕሎድ አልተደረገም አፕሎድ ይደረጋል በቀርቡ ማለት ነው እቴ አባይ ላይ ምናምን እዚ ራሱ ለምንድን ነው ግን እኛ ሀገር እንዲህ የገጠር ሲል ላይ ኮሜዲ ፊልም ይሉ? ማለት የገጠር እንደዚህ ያው ጓደኛሞች ምናምን ኮሜዲ አለበ አይተህ ታውቃለህ? ፊልም ነው ወይስ ፊልም? የኛ ገጠር እኮ መደባደብ አርስ በራስ ነው። ኖ ኖ አለ መገዳደል ምናምን የሆነ ፊልም እኮ አለ ማንዴላ እንት ነው ነገር እህ ከከተማ የሆነ ሰው ይመጣል አውልኝ እሱ ላይ እሱ ማለት የከተማ እንትን የሌለበት ነው ደርሷቸው ምናምን እህ አፎ አይ እሱ አንተ እዩይ አንተ እኮ ይኸውልህ እኛ የገጠሩ እንትን እንደምታቆኑ መገዳደል ነው ያውልህ ለይበስታይላቸው ለምን ሁሌ ያውልህ ኮሜዲ ሲሰሩ አሁን የገጠር ሲን ካለው ግዴታ ከከተማ ጋር የሚያነጻጽሩ ገባ ማለት ፒውር የገጠር የሆነ ፊልም የለም ኦኬ ምንም ከከተማ ጋር ማለት አሁን ለምሳሌ የረቡኒ ላይ የገጠሩ ሲኒማ ያስቅ ሲን አለ ታዲያ እሱ እኮ ገጠር አይደለም ከከተማ እኮ ትንሽ ወጣ ያለ እንትን ነው ለገጠሩ እንደዛ እኮ መሬቱን ራሱ ለእንትን ፈልገው ታ ፖይንቱ ፊልም እኮ ቢሆንም ገጠር ነው ኖ ላይፍ ስታይላቸው ግን ለምሳሌ አሁን የወንዶች ጉዳይ ምናምን ፐርፌክት አሁን ለምሳሌ የወንዶች ጉዳይ የሆነ በእንትናቸው ካየው ብራቸው ምናምን ነገር ኢኮኖሚ እንትናቸው ምናምን ነገር ሁሉም ተመሳሳይ ነው የሆነ ሀብታም ድሃ ምናምን ነገር የለም ገባ ኢቨን ቺኳ ልክ ነሽ የሆነ አንድ ወጥ የሆነ እንትን ነገር እኛ ሀገር ፊልም ላይ ሁሌ ከፍና ዝቅ ቀልዱ በእንትን በቃ ከፍና ዝቅ ነው አው ወይ እንግሊዘኛ ይችላል ወይ አይችልም ወይ እንትን ይላል ወይ እንትን አይልም ምናምን ነገር አሁን የነሱ ይሄን ሳይው ፊልም ቢሆን እንዲጓደኞቹ ምናምን ሼሚስ ይዛቸው ያያዩ ምናምን ነገር በቃ ምንም የከተማ ግንኙነት የለም እኛ አንጽፈን በቅርብ ቀን ጠብቁ አኑ ማለት ሚስተር ኖሮአል እንዴ የሃረ ገር የሳበሉ ቀጥሉልኝ ወላ ወይ በዛው የህዝብ ግጥም ይመስላል እዚህ የህዝብ ግጥም እናዘኝ አጉርሽ ለካክተሽ ለካክተሽ አይጅ ጃስዋቺ አረ ደኔ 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 ዮ ደኔ ባ ማጥማ ዳጥማ ሲነኩት ሙጫ ነው እኔ አልደረስኩብሽ ቀልብሽ ያዘኝ ምነው ይዘፈን ግን ለውለለሶች ከሸመደድኩ የሆነ ቦታ ከተከፈተ ትገባለህ ምናነው ዛሬ ምናነው ነገ ምናነው
yesterday na noon. Klip yayınlanıyor lan. Ne istiyorsun lan? Bir cover olmuş abi. Acting. Hey, ne yapıyorsun lan? Fısnan kuana laukum. Fışın kuragina. Ya duru film lan. Hadi NBC çulo da zemine. Tamazo. Yesu akudaya. Ehmen nanu versus ya wadadarno.